ሰላም ውዲ እንደ አፍታ ሚዲያ ተከታታዮቻችን የዶክተር አብይ አህመድ መንግስት የፈራ አስራ ኛው አቀን ንሆ ደረሰች። ብልጽግና የፈራው ታላቁ ክፍፍል አሁን ላይ እንደ ተራራ ከፊት ተደቅኖበታል ብዙዎች መከፋፈሉ ባያስደነግጣቸው አገር ይዞ እንዳወርቅ ሲሉ ግን ፍራታቸውን የሚገልጹ ቁጥራቸው ቀላል አይደሉም አንዳንዶች አንዶች የጀነራል አሳምነው ጽጌና ሐሳብ ዘጊቶን የገባው የአማራ ክልል የፌደራሉንና የኦሮሚያ ክልል መንግስታትን በመቃወም ያወጣው መራር መግለጫ በኢትዮጵያ ሰማይ ስርታ ታላቅ ተቃርኖ መፈጠሩን አደባባይ ላይ አስጥቶታል የሚሉም ብቅ ብቅ እያሉ ነው የክልሉ መንግስት ያወጣው መግለጫና የያዘው አቋም ያስደሰታቸው እኩልነት ናፋቂ ኢትዮጵያውያን ቢበዙም የአማራ ብልጽግና ራሱ መንግስት ሆኖ ሳለ ለምን በአሽሙር ከሚነጋገር የህዝቡን ልና ያስቀደመ ግልጽ ጥያቄን ይፋ አድርጎ የእኩልነት ትግሉን አይመራም የሚል ጥያቄ መነሳት ጀምሯል የቀድሞዎቹ ኢህአዴጎች እነ ኤርሚያስ ለገሰ በማጣጣል የክልሉ መንግስት ቀድሞ ራሱን ይፈትሽ በግፍ ያሰራቸው የህዝባዊ ኃይል መሪዎችና አባላት እንዲሁም የልዩ ኃይሎችን ያለ ቅድሞ ሁኔታ ይፍታ ሲሉ በአደባባይ እየጠየቁ ነው የአብኑ ስራ አስፈጻሚና የተወካዮች ምክር ቤት አባሉ ክርስቲያን ታደለ በበኩላቸው በክልሉ መግለጫ አንኳር ነጥቦች ላይ የምለየለኝም የለኝም በማለት ከምንም በላይ የዶክተር ይልቃል ከፍ ያለ መንግስት ኢመደበኛ አደረጃጀትና ገለመሌ እያለ በግፍ ያሰራቸውን ሰዎች ሰዎች በአስቸኳይ ይፍታ ሲሉ ከጋዜጠኛ ኤርሚያስ ያስለገሰ ጋር በዚህኛው ጥያቄ ተመሳስለው ተገኝተዋል ነገሮች ሊደበላለቁ ይመስላል የአማራ አክቲቪስቶች በበኩላቸው የክልሉ ያልተጠበቀው መግለጫን አድንቀው ይህ ግን ጅማሮ ነው የኦሮሚያ ክልል በአማራው ላይ በግፍ እየፈጸመ ያለውን ወንጀልና ጥቃት እንዲያቆም በተግባር መንቀሳቀስና ማስቆም ይገባል የሚሉም አልጠፉም በእርግጥ የአማራ ክልል መንግስት በመግለጫው ላይ የአማራ ህዝብና ሌላው የተገ ያጋረጠበትን አደጋ ተገንዝቦ መፍትሆን ከውጭ ከመጠበቅ ይልቅም ሆ ብሎ ይነሳና በጋራ ታግሎ እያሸንፍ ሲል ጥሪ ያቀርባል። እንደሚታወሰው በኢትዮጵያዊነት መስሎና ተገዝቶ የህዝብን ሙሉ ቅቡልነት አግኝቶ የነበረው የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት በመጀመሪያዎች ወራት የስልጣን እድሜው የህዝብን ፍቅር የያዘ ቢሆንም በጥርጣሬ መታየት የጀመረው ግን ሳይውል ሳያድር መሆኑን መረጃዎች ቁልጭ ብለው እንደ ግንባር ስጋ የሚያሳዩ ያቅ ነው የታላቁ የዳሴ ግድብ ስራ አስኪያጆ ኢንጂነር ስመኞ በቀለ መስቀል አደባባይ መሃል ላይ ህይወታቸው አልፎ ሲገኝ የአማራ ክልል ርዕሰ መስተዳድሮ ዶክተር አንባቾ መኮንንና የካቢኔያቸው አባላት ባህር ዳር ላይ እንዲሁም የመከላከያ ሰራዊት ጠቅላይ ታማዦር ሹሞ ጀነራል መኮንንና ጓዳቸው በመዲናዋ አዲስ አበባ ውስጥ በተመሳሳይ ቀን ሲገደሉ በአማራ ህዝቡ ስማቸው ገኑ የሚገኘውና የህዝብን የህልና አደጋ ቀድሞ በመተንበየተና ገሩት ብርጋዴር ጀነራል አሳምነው ጽጌ በመንግስት ወታደሮች ከበባ ሲገደሉ ኢትዮጵያውያን ሁሉ በመንግስት ላይ ጥርጣሪያቸው ከፍ እያለ መምጣቱ በዚያን ሰሞን ላይ የነበሩ መረጃዎች አመላክታሉ በዚህ ሁሉ የመሪዎች ግድያ እንደ ምዕራብ ኦሮሚያ ና የኦሮሚያ ሰሜን ሸዋ ዞን እንዲሁም የአማራ ክልል ሰሜን ሸዋ ዞን አጣይና ሌሎችም እንደ ምንጃር ሸንኮራ ባሉ አካባቢዎች ላይ አደባባይ የወጣው ማንነት ተኮር የጅምላ ግድያ ማፈናቀልና መንግ ዴሞክራቲሽ የሽብር ስራው ያለ እረፍት ይፈጸም እንደነበር ይታወቃል በኦሮሚያ ክልል ለሚፈጸም የአማራዎች የጅምላ ግድያ ሸኔ የተሰኘው ቡድን ተጠያቂ ነው እየተባለ ብቻ የህዝቡ መከራ ሲራዘም ርዕሰ መስተዳድሩ አቶ ሽመልስ አብዲሳ የህዝቡ መከራ ሲራዘም እነ ርዕሰ መስተዳድር አቶ ሽመልስ አብዲሳ ኮንፊዝድ ና ኮንቪንስ አድርገን የአባይ ማዶን ቁማር በልተናል እንዲሁም የሰበሩንን በሰበሩን ቦታ ላይ ሰበር ናቸው የሚል ና ቆሞ ቀሬ የተባለ የፖለቲካ ስልትን እየተከተሉ ስለመሆኑ ከፍ ያለ ወቀሳ ሲሰነዘርባቸው ቆይቷል አንዳንዶች ከዚያው ከኦሮሚያ ብልጽግና ብቅ እያሉ አቶ ሽመልስ አብዲሳን በአደባባይ ሲሆነጅሉ እንደነበር ይታወሳል ከነርሱ ውስጥ ደግሞ አቶ ሃንጋሳ ከፊት ቀደሞቹ ናቸው የሆነው ታዲያ ሁን ላይ የሆነ ያለው ግን ጀነራል አሳምነው ጽጌ የተነበዩት ነው የሚሉ ተከራካሪዎች እንደሚያስቀምጡት ከሆነ ባህር ዳር ውስጥ አባቶች ሆይ ላሉ ጀነራል አሳምነው ጽጌ ቶች ሆይ ከቻላቸው እንደነ አቡነ ጴጥሮስ ነው ሲሉ በተናገሩበት መድረክ ላይ የአማራ ህዝብ እየመጣበት ያለው የህሉን አደጋ እጅግ የከፋ መሆኑን ግልጽ ማድረጋቸው ይታወሳል ይህ አደጋ በእርግጥማውን ላይ በተግባር የተጋረጠ ሲሆን ጀነራል አሳምነው ጽጌን የእናምባቸው ገዳይ አድርጎ አሳዶ ባስገደለው የአማራ ክልል መንግስት ጭምር ዛሬ ላይ ታምኖበት ይህንን የመሰለ መራር መግለጫ ከባህር ዳሩ ቤተ መንግስት እንዲወጣ አስገድዶታል ምንም እንኳን የአማራ ክልል መግለጫ በፌዴራል መንግስቱ ቀጥተኛ ትእዛዝ ውስጥ የሚገኙት መገናኛ ብዙሃን ባለመዘገብ ለማፈን ጥረት ቢያደርጉበትም ጉዳዩን ከአጀንዳ ዝቅ ያደረገው ኃይል ግን አልተገኘም ነገሩ ብዙዎችን አጥለቅልቋል በተለይ ደግሞ በማኅበራዊ ሚዲያው ላይ የባህር ዳሩ መንግስት እምብኛ ለ የሚሉ መልእክቶች የተላለፉ ነው የኢትዮጵያን ችግሮችና ለመግባባቶች በአገር አቀፍ ምክክር መድረክ የሰከነና ሁሉን አሳታፊ መድረክ በኩል ለመፍት ዝግጅት የተገባደደ ባለበት በአሁኑ ወቅት ላይ ከኦሮሚያ ክልል መንግስት በኩል በአዲሱ የሸገር ከተማ አስተዳደር ተጧጡፎ የቀጠለው የቤት ፈረሳ ከአማራ ክልል ወደ መዲናዋ አዲስ አበባ የሚመጡ ሁለት መንገዶችን በማና ልብኝነት የመዝጋትና አማራውን አንገት የማስደፋት ወንጀለኛ አካሄድ እንዲሁም የፌዴራል መንግስቱም ዝምታን መምረጦ ነገሩን ሁሉ አስፈሪ እያደረገው ነው ለኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ውስጥ ተከስቶ የነበረውና ፖለቲካዊ ቅርጽ ተሰጥቶት በክልሉ የዘተታ መዋቅር ድጋፍ ይመራ የነበረውን ቀውስም የሚያስታውሱ አካላት የኢትዮጵያን ነገ እንዲፈሩ እያደረጋቸው ነው ባስ ብሎ አማራን ጨቋኝ ቆሞ የድሮ ስርዓት ናፋቂ ፋቂ በሚሉ የማሸማቀቂያ ና ለዘር የሚያነሳሶ መዋቅራዊ የፍረጃ ስልቶች ጋር አቀናጅቶ የቤተ ክርስቲያኑን ህጋዊ ጥያቄ የኦሮሚያ ክልል መንግስት በይፋ መግለጫው የቆሞ ቀሮችና የድሮ ስርዓት ናፋቂዎች ሲል ጉዳዩን ከአማራው ጋር ለማያያዝ ተሞክሯል የሚሉ አልጠፉም ምንም እንኳን የኦሮሞ ህዝብን ጨምሮ መላው ኢትዮጵያዊ በሚባል ደረጃ ያለ እምነት ልዩነት መንግስት ላይ ፊቱን ሲያዞርና ከቤተክርስቲያኒቱ ክርስቲያኒቱ ጋር ሲሰለፍ መንግስት ደንግጦ ከማስፈራራት ወደ ላስማማቹ ጥያቄ መመለሱ የሚዘነጋ ባይሆንም በኢትዮጵያ የሚነሱ የእኩልነትና የፍትህ ጥያቄን ከመፈንቅለ መንግስትና የድሮ ስርዓት መናፈቅ ጋር እያያያዙ ለማወናበድ መሞከር ባለፉት ዓመታት የታየ ሐቅን የሚሉ በርክተዋል መፍትሄው ግን አንድ ብሔርን የምትመስል ኢትዮጵያን ለመፍጠር ከመትካት ይልቅም ሁሉን በእኩልነት የምታክፈው ኢትዮጵያን በጋራ ትብብር ማንበር መቻል ነው ይህ ሲሆን ህዝቡም ጥያቄው ሰርቶ የመበልጸግ እንጂ የስልጣን ሽሚያ ስለማይሆን ለመንግስት ወንበር መረጋጋትም ይበጅ ነበር እየተባለ ነው ከቅርቡ የህዋ የሰባት ታሪክ ለመማር ያልፈቀደን አካል ግን ህዝብ የጊዜ ጉዳይ እንጂ በሚገባው ቋንቋ ያናግረዋልም ይላሉ ብልጽግና አንድ ነኝ በማሌ መከፋፈል የለም ሲል ደጋግሞ ይንገረን እንጂ ይላሉ አስተያየት ሰጪዎቹ ደጋግሞ ይህንን አንድነት ይንገረን እንጂ በተግባር ግን አንድ አይደለም ይልቁንም ታላቅ ክፍፍል ከፊት ተደቅኖበታል የኢትዮጵያውያን ሁሉ ነኝ የሚለው የብልጽግና መንግስት በግብሩ እያደረገ ያለው ለአንድ ብሔሬ በላይነት የመጥጋት ነው የሚሉ ኢትዮጵያውያን ያደርጋል የብልጽግና ጦ ስለ ህዝብ እንዳይተርፍ ጥያቄ ማድረግን ደጋግሞ ያነሳሉ በዚህ መሀል ነው እንግዲህ በትላንትናው የታሪክ ምርኮኞች ና በነገ ተስፋችን ቁማርተኞች ህልውናዋን የማታጣ ሀገር መገንባት ከሁላችንም የሚጠበቅ ኃላፊነት ነው ሲል የአማራ ክልል መንግስት በመራራ መግለጫው ብቅ ያለው የካቲት 13 ቅ 2015 ዓ ም የወጣው የአማራ ክልላዊ መንግስት መግለጫው መታወቅ ያለበት አቅ ይላል መታወቅ ያለበት አቅ መጥፎ ታሪክ ካለ ለመጥፎ ታሪኩ ጠበቃ የሞን ፍላጎት የለንም ይልቁንም የትላንትናውን መጥፎ ታሪክ ላለመድገም እንጥራለን አብዛኛውን በጎኔ የጋራ ታሪካችንን ደግሞ አሻሽለን ትውልድ ለመጥቀም እንተጋለን ይላል ነገር ግን የትላንት የታሪክ ሆን ብለው ህዝባችንን ለፖለቲካ በሽታ የማጋለጥ ፍላጎቱም ትልሙም የለንም አላማችንም አይደለም ሲል ነው ያበጠውን ያፈነዳው የትላንት ታሪክ ምርኮኞች ትላንትን ከዛሬው በው ለይቶ ወደ ነገ መሻ አገር ሲሳ ሲሳናቸው በዘረኝነት ላይ የተመሰረተ ቁሞ ቀር የፖለቲካ አስተሳሰብን ማመን ልዩ ክህሎት መገለጫቸው እየሆነ መጥቷል ሲል ነው ነገሩን ፍርጥርጥ ያደረገው ይህን ሀሳብ ታዲያ መሬት ላይ ካሉ ተግባራዊ እንቅስቃሴዎች አንጻር ቃኝተ ነው መልእክቱ ለማን ነው ካልን በቀጥታ ለኦሮሚያ ክልልና የክልሉን አካሄድ በዝምታ ይሁንታ እየሰጠ ለሚገኘው የፌዴራል መንግስት ነው የሚል ድምዳሜ ላይ ያደርሳልን የተባለው በኢትዮጵያ የፖለቲካዊ ግልሙት ይሆንና አይሏል ያለው የአማራ ክልል መንግስት በህዝብ ትከሻ ላይ ተንጠልጥሎ ሰውት ትርክት ደም አፋሳሽ በሆነ መንገድ በስልጣን ለመኖር ወይንም ወደ ስልጣን ለመምጣት መስራት ቅስፈታዊ እድል ለማግኘት ካልጠቀመ በስተቀር ለሀገር አንድነትና ሉና ፋይዳ ቢስ ነው ሲል ነው የአማራ ክልል የሆነጀለው በብዙ ብሶትና ጠንካራ ቃላት የታጨቀው የአማራ ክልል መግለጫ በዚህ ወቅት በሰፊው ሀገርና በታላቅ ህዝብ ውስጥ የኖሮ የጠበበ ግላዊና ቡድናዊ የት ጥቅም ፍላጎት የህዝብን አስመስሎ በማቅረብ በጥላቻ ላይ ተመስርቶ ስሁት ትርክትን ተደግፎ ግጭት እየነዞ መከራን ኮትኩተው ሞት እያሳጨዶ ቡድናዊ ጥቅሜን አስጠብቃለሁ ብሎ ማመን ከትላንቱ ታሪክና ከነገው ተስፋ ጋር ተጻራሪ መሆን ከማስረገጡ ባሻገር ዛሬን በሕይወት የመኖር ጸጋን የፖለቲካ ቁማር ቋሚ ሰልፈኝነት ያስረዳል ሲል ቦንቡን አራት ኪሎና ፍላሚንጎ የሚገኘው ቤተ መንግስት በራፍ አሁን ላይ በአራት ኪሎ ከፍተኛ መጠራጠርና ስጋት የነገሰ ይመስላል የመግለጫ የወጣውን ነሽ መልስ አብዲስ ባህር ዳር ላይ የብልጽግና ፓርቲ አመራሮችን አወያይተው ከተመለሱ ቀጥሎም ከሰሞኑ የመከላከያ ሚኒስትሩ አብርሃም በላይ የኮሚኒኬሽን ሚኒስትሩ ለገሰት ሁሉና የአማራ ክልል ረዕሰ መስተዳድር ዶክተር ልቃል ከፍ ያለ ባህር ዳር ውስጥ በጋራ ስብሰባቸውን መርተው አጠናቀቅ ባሉበት ማግስት ሆኖ የብልጽግናን የቁልቁለት ጉዞ አስፈሪ አድርጓል የሚሉ መረጃዎች እየናኙ ይገኛሉ ከአማራ ብልጽግና ተወካዮች ውስጥ እንደና አብርሃም አለኝ ያሉት ጉዞ አልጣመንም እያሉ በወጀብ ከምትናጡ የብልጽግና ጀልባ ላይ መዝለል በጀመሩበት ወቅት ላይ ከአማራ ክልሎ የቤዛዊት ቤተ መንግስት መግለጫ ይህ ወቅት መላው ኢትዮጵያዊ እንደ አንድ ልብ ተባብሮ የታሪክ ምርኮኞችን መታገል የሚያስፈልግበት ወሳኝ ምዕራፍ ላይ እየሆነ መጥቷል የእስካሁኑ የትግል ስልትና አካሄድ ብቻውን በቂ ባለመሆኖ ሁሉን አቀፍና አሳታፊ ትግል ማድረግ የውል ጊዜ መደበኛ ስራ ሊሆንም የግድ ማለቱ አልቀረም የህዝባችን መሰረታዊ ጥያቄዎች በምኞትና በፍላጎት ብቻ ሊፈቱ ስለማይችሉ ውጫዊ ከማድረግና በሌላ አካል ይፈታልኛል ከማለት ወጥቶ የራሱን ትግል ያድርግ ማለቱ ብልጽግና በአፉ ሳይሆን ከልብ የኢትዮጵያውያን ሁሉ አገልጋይ ለመሆን ፈጥኖ ካልታረመ ውድቀቱ ከህዋት የከፋና እጅግ የፈጠነበት ለመሆኑ ማሳያ ተደርጎ እየተወሰደ ነው ነን ሰላማችሁ ይብዛ አገራችን ኢትዮጵያ ንክፎች ስራ ይሰውርልን በደናቆዩን ጤና ይስጥልኝ የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጎን እናመሰግናለን አንድ አፍታ ሚዲያ